የከበረ ሰላምታችን ባላችሁበት ይድረሳችሁ ያልኩኝ ኦሮሚያ ሚዲያ ኔትወርክ ዜና ይላችሁ ቀርብ ያለው ዜናዎችን ወደ እናንተ በማድረስ እኔ ሶፊያ ከደደኛ ብራችሁኝ ቆዩ በአማራ ክልል ጽንፈኛ ታጣቂ ኃይሎች በየጊዜው የሚደርስብን ጥቃት የመኖር ህሉናችንን አደጋ ላይ ጥሎብናል ሲሉ የወሎ ኦሮሞ ልዩ ዞን ነዋሪዎች ገለጹ የወሎ ኦሮሞን ለማጥፋት በታቀደ መልኩ በአማራ ክልል ጽንፈኛ ታጣቂዎች የሚፈጸሙ ብሔር ተኮር ጥቃት ተጠናክሮ መቀጠሉን ነዋሪዎቹ ተናግሯል። ለዚህም የዞኑ ነዋሪዎች ለአመታት ሲጠይቁት የነበረውን እራስን በራሴ የማስተዳደር የክልልነት ጥያቄ አሁን ማጠናክረው መቀጠላቸው ምንጮች ጠቁሟል ተጨማሪ ዘገባለን የወሎ ኦሮሞ ህዝብ በአማራ ብሔራዊ ክልል አስተዳደር ስር በልዩ ዞን ደረጃ የሚገኝ ሲሆን በአማራ ክልል ጽንፈኛ ኃይሎች ለአመታት ከባድ ግፍና በደል እየተፈጸመበት ይገኛል ዞኑን ለማጥፋት በሚደረግ መጠነ ሰፊ የተቀናጀ ዘመቻ በተለይም ላለፉት አምስት አመታት ከፍተኛ ዋጋ መከፈሉን ነው መረጃዎች የሚያመላክቱት ይህ ህዝብ ከሚደርስበት ጭቆናና ጥቃት በተጨማሪም መዋቅራዊ በደሎችንም በማስተናገድ ላይ ይገኛል የተለያዩ የመሰረተ ልማት አውታሮችና አገልግሎቶች ሰጪ ተቋማት ሽፋን ዝቅተኛ መሆኑንም ነዋሪዎች ይናገራሉ በተለይም እንደ ትምህርት ቤትና የጤና ተቋማት ያሉ ተቋማት በልዩ ዞን ውስጥ በጣም ውስን ከመሆናቸውም በላይ በየጊዜው በአማራ ክልል ጽንፈኛ ታጣቂ ኃይሎች እየወደሙ በመሆናቸው ህዝቡ ጭራሽ በከፋ ችግር ውስጥ እንዲወድቅ ማድረጉን የዞኑ ነዋሪዎች ገልጸዋል በወሎ ኦሮሞ ልዩ ዞን ሪፈራል ሆስፒታል አለመኖሩ ደግሞ ከባድ ችግር መፍጠሩ ነው ነዋሪዎቹ የሚናገሩት በፋኖ ታጣቂዎች እየተፈጸመባቸው ባለው ተከታታይ ጥቃት ምክንያት በርካቶች እየተገደሉና እየቆሰሉ መሆኑን የገለጹት ነዋሪዎቹ ሪፈራል ሆስፒታል በአካባቢው ባለመኖሩ ምክንያት ረዥም ርቀት ተጉዘው ወደ አዳማ ለመሄድ እየተገደዱ መሆናቸውን አክሏል በዚህም በርካታ ተጎጆዎች በመንገድ ላይ ህይወታቸው ያለፈ መሆኑንእና ለከአቅም በላይ ወጪ መዳረጋቸውንም ተናግሯል ዞኑ ከበባ ውስጥ እንዲገባ በመደረጉ ምክንያት ወደ ሌሎች የአማራ ክልል ከተሞች ለህክምናም ሆነ ለሌላ ጉዳይ ከመሄድ መገደባቸውንም ነዋሪዎቹ አስረድተዋል በተጨማሪም የአማራ ክልል ጽንፈኛ ታጣቂዎች ጥምረት በመፍጠር በተደራጀ መንገድ በንጹሃን ላይ ያደረሱ ያለው ጥቃት ስጋት እንደፈጠረባቸው ተናግሯል ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡት አንድ የጅሌ ዱሙጋ ወረዳ ነዋሪ በአያት ቅድመ አያቶቻችን ቄ እንደ ዳባ ተቆጥረን ብሄር ተኮር ጥቃት በተገኘ አጋጣሚ ይፈጸምብናል ብሏል አላማቸው የወሎ ኦሮሞን ከወሎ ምድር ማጥፋት ነው ያሉት እነኛ አስተያየት ሰጫችን ይህንን እውን ለማድረግ ዘመቻ በየጊዜው ይከፈትብናል ሲሉም ጠቁሟል ታጣቂዎቹ ባገኙት አጋጣሚ የወሎ ኦሮሞዎችን ለማጥፋት የማይሞክሩት ስልት የለም ያሉት ምንጮቻችን የወሎ ኦሮሞዎችን በአሰቃቂ ሁኔታ መግደል ቤት ንብረት መዝረፍና ማፈናቀል ስራቸውን አድርጎታል ብሏል ለዚህም የወሎ ኦሮሞ ህዝብ ራሱን የቻለ ክልል መስርቶ ራሱን በራሱ ማስተዳደር መቻል አለበት ነው ያሉት አስተያየት ሰጪዎቻችን የፌዴራል መንግስትም በቦታው በንጹሃን ላይ እየደረሰ ያለውን ጥቃት በዝምታ መመልከቱ አግባብ አይደለም ያሉት ነዋሪዎች ሁኔታው መንግስት ለዜጎቹ ምንም አይነት ደንታ እንደሌለው ያሳያል ብለዋል። በኢትዮጵያ ከሚገኙ ዜጎች አንድ በመቶ የሚሆኑት በደህነት ውስጥ እንደሚገኙ የአፍሮ ባሮሜትር ጥናት አመላከተ ባለፉት አመታት ሀገሪቱ ዜጎች የኑሮ ሁኔታ እጅግ አሳሳቢ በሆነ ሁኔታ ውስጥ መግባቱን ነው ጥናቱ የሚገልጸው ለዚህም የኑሮ ና የኢኮኖሚ ቀውስ ጦርነት ግንባር ቀደም ምክንያት ነው ይላሉ ያነጋገር ናቸው የኢኮኖሚ ባለሙያዎች አልቱ ተፎዘዝር ዘገባላት በኢትዮጵያ ሰው ሰራሽና ተፈጥሯዊ ችግሮች በከፍተኛ ደረጃ የኑሮ ሁኔታን እያመሰቃቀሉ ይገኛሉ ጦርነት የአየር ሁኔታ ለውጥና አለም አቀፋዊ የኢኮኖሚ መዋዥቅ ወትሮንም አያሌ ዜጎች በድህነት ውስጥ የሚኖሩባትን ኢትዮጵያ ለከፍተኛ ችግር ዳርጓታል አያሌ ዜጎች የዕለት ጉርስ እንኳን ለማግኘት እየከበደባቸው መሆኑን መረጃዎች ያሳያሉ ይህ በእንዲህ እንዳለ ከሰሞኑ በኢትዮጵያ ላይ ጥናት ማድረጉን የገለጸው አፍሮ ባሮሜትር የተሰኘ ተቋም በወጣው ሪፖርት 61 በመቶ የሚሆኑ ኢትዮጵያውያን ድህነት ውስጥ ናቸው ሲል ገልጿል በ39 ሀገሮች ላይ ጥናት የሚያደርገው ይህ ተቋም ከሁለት ዓመት በፊት በግል ኑሯቸው ደስተኛ ከነበሩት 51 በመቶ ሰዎች አሁን ላይ 38 በመቶ ብቻ ደስተኛ መሆናቸውንና ቁጥሩም በከፍተኛ ሁኔታ መቀነሱን አመላክተዋል 2040ቶ ወጣቶችን ባካተተው ጥናቱ በአብዛኛው የጥናቱ ተካፋዮች ባለፈው አንድ አመት የሀገሪቱ የኢኮኖሚ ሁኔታ በእጅጉ ማሽቆልቆሉን ገልጸውልኛል ብሏል ስለ ጥናቱ ያነጋገር ናቸው የኢኮኖሚ ባለሙያዎች ጥናቱ የሀገሪቱን ነባሪ ሁኔታ ያሳያልን ብለዋል ለዚህ ችግር ዋነኛው መንስኤው ጦርነት መሆኑንም ገልጸዋል ከጦርነት ባሻገር ሌሎች ተጽዕኖዎችም እንዳሉ ጠቅሰው ዓለም አቀፋዊ የኑሮ ሁኔታ መናር የአየር ሁኔታ መለዋወጥን ተከትሎ የተከሰተው ድርቅም የጎላ አስተዋጽኦ እንዳለው ገልጸዋል ከተቋቋመ ሁለት አመት የሞላው የኢትዮጵያ ሀገራዊ የምክክር ኮሚሽን በእነዚህ አመታት ያመጣል ተብሎ የታለመለት ሰላም እንዳላመጣ ተገለጸ ኮሚሽኑ በበኩሉ የሀገሪቱ የጸጥታ ሁኔታ መቀየር እንቅፋት እንደሆነበት ይገልጻል በርካታ የፖለቲካ ቡድኖች ኮሚሽኑ ገለልተኛ አይደለም በማለት ከሂደቱ ወጥቷል ጫልቱ ተፋውንም ተጨማሪ ዘገባላት የሶስት ዓመት የስራ ዘመን ተሰጥቶት በአዋጁ የተቋቋመው የሀገራዊ ምክክር ኮሚሽን እስካሁን አንድ ተግበራዊ ስራ ሳያከናውን ድፍን ሁለት ዓመት እንደሞላው ተገለጸ ኮሚሽኑ በእነዚህ ዓመታት የተለያዩ መሰረታዊ ስራዎችን ሰርቻለው የሚል መከራከሪያ ሀሳብ ቢያቀርብም ብዙዎች ግን የተቋቁመለትን አላማ አንድም ነገር እንዳላሳካ በማንሳት ይወቅሳሉ የምክክር ኮሚሽኑ ኃላፊ የሆኑት ፕሮፌሰር መስፍናሪያ ከሚዲያዎች ጋር ባደረጉት ቆይታ ተቃዋሚ ፓርቲዎች የሚያነሱት የገለልተኝነትና ታማኝነት ጉዳይ በአፍንጂ በማስረጃ የቀረበ አይደለም በማለት ተናግረዋል ነገር ግን ፕሮፌሰር መራ ጉዲና ና የእሳቸው ፓርቲ ያለበት የተቋሚ ፓርቲዎች ኮከስ ጭምር በተደጋጋሚ በኮሚሽኑ ገለልተኛ ለመሆን ላይ ያላቸውን ቅሬታ ሲያሰሙ ቆይተዋል የተቋቋመለት አላማ በሀገሪቱ መግባባትን ፈጥሮ ሰላም ማምጣት ሲሆን ነገር ግን ሀገሪቱ ኮሚሽኑ ከተቋቋመ ጊዜ በኋላ እንኳን ከፍተኛ የሰላም እጦት ውስጥ እንደምትገኝ ና ሀገሪቱ ምን ላይ እስክትደርስ ድረስ እየጠበቁ እንዳሉ ለኮሚሽነሩ ጥያቄ ቀርቦላቸዋል ለዚህም በሰጡት ምላሽ በሚቀጥሉት ጊዜያት የአጀንዳ ማሰባሰብ ማድረግ በፍጥነት ወደ ውይይቱ እንደሚገባ ቢገልጹም አፈጻጸሙን ለመከታተል ግን የጊዜ እጥረት ሊገጥማቸው እንደሚችል ጠቅሰዋል ከታጣቂዎች ጋር ለተነሳላቸው ጥያቄ በሰጡት ምላሽም ታጣቂዎቹ ተጥቃቸውን አስቀምጠው ደህንነታቸው በተጠበቀ ሁኔታ ለማነጋገር ዝግጁ ነን ብለዋል ኮሚሽነሩ ይህንን ይበሉ እንጂ በአብዛኛው ታጣቂዎች ዘንድ ኮሚሽኑ በዚህ ደረጃ ሊተማመኑበት የሚችል ቁመና ላይ እንደሌለ ገልጸዋል ሌላኛው በኮሚሽኑ ተግባር ላይ ጥያቄ ያስነሳው የልህቃነ ጉዳይ ሲሆን ኮሚሽነሩ እንዳሉትም አዎሊቃንን ሳያካትቱ ምክክር ማድረግ አይቻልም ነገር ግን በአሁኑ ወቅት የታችኛው የህብረተሰብ ክፍል አጀንዳ ስላለው እነሱን ለማካተት እየሰራን ነው ብለዋል በብዙ ተቋሞች የታጀበው ይህ የሀገራዊ ምክክር ኮሚሽን እስካሁን ምንም አይነት ውይይት ሳያደርግ ድፍን ሁለት ዓመት መቆየቱ በብዙዎች ዘንድ የኮሚሽኑ አላማ ግብ ከማድረስ ጋር ጥያቄ እንዲነሳበት አድርጎታል የሰላሌ በጎ ፍቃደኞች ማህበር ከኢትዮጵያ ቀይ መስቀል ማህበር ያገኘውን ለኩፍኝ በሽታ የሚሆን የህክምና ቁሳቁስ ዞን ማስረከቡ ማስረከቡን ገለጸ በሰሜን ሸዋ ሰላሌ ዞን አንዳንድ ወረዳዎች የኩፍኝ በሽታ ወረርሽኝ ከተከሰተ በኋላ ማህበሩ ከዞኑ ጤና ጽህፈት ቤት ጋር በመሆን የተለያዩ ጥረቶችን ሲያደርግ መቆየቱን ዘግቧል በትናንትና ሁለት በወረጃ አርሶ ወረዳ በሽታው ለተጠቁ አካባቢዎች የህክምና ቁሳቁሶችን አቅርቧል የቀይ መስቀልና የዞኑ ጤና ጽህፈት ቤት ላደረጉት ድጋፍም አመስግኗል ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ እንደሚያሳየው በወረጃ አርሶ ወረዳ ፋጂ የጀርሶ ቀበሌ ብቻ አምስት ሰዎች በኩፍኝ በሽታ ህይወታቸውን በሽታው በበሽታው የዘጠኝ ህጻናት ህይወት ማለፉንና በበሽታው በሶስት ቀበሌዎች መስፋፋቱን የወረጃ አርሶ ወረዳ ጤና ጽህፈት ቤት ገልጿል የቁፍኝና የወባ በሽታ ወረሽኞች በኦሮሚያ ክልል በተለያዩ አካባቢዎች ተከስተው በከፍተኛ ሁኔታ ህብረተሰቡን እያጠቁ መሆኑ ነው የተነገረው በመጨረሻ ዜናችን ዮሐንስ ባያለው ክርስቲያን ታደለ እስክንድር ነጋና ዘመነ ካሴን ጨምሮ በ ሁለት ግለሰቦች ላይ የሽብር ወንጀል ክስ ተመሰረተ ክሱን የመሰረተው የፍትህ ሚኒስቴር ና ድንበር ተሻጋሪ ጉዳዮች አቃቤ ህግ ዳይሬክተሮች ጄኔራል ነው በተከፈተው ክስ ዝርዝር ላይ እንደተገለጸው ተከሳሾቹ የፖለቲካ ርዕቱን በኃይል ለማስፈጸም በማሰብ የሚል ይገኝበታል ዘገባው ከተከሳሾቹ ያደራጁት የአማራ ፋኖ አንድነት ምክር ቤትና አላማ ለማስፈጸም ከ2015 ዓ.ም ተመረጀምሮ ተሰብስበው በመደራጀት የአማራ ህዝብ ሀገር ተወስዶበታል ርስቱ ተቀምቷል የሚል አቋም በመያዝ የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና ሀገርን በአማራ ሀሳቤ ብቻ መገዛት አለባት የሚል ስምምነት ላይ ደርሷል የሚል እንደሚገኙበትም አስታውቋል ከ በላይ የመንግስትና የግለሰቦች መኪኖች ሰዎች እንዲ እንዲወድሙ እንዲሁም ለአርሶ አደሩ የሚከፋፈሉ ከ9000 ኩንታል በላይ የአፈር መዳበሪያ እንዲ እንዲዘረፉ ያደረጉ መሆኑን የሚልም እንደሚገኝበት ተዘግቧል እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ መልካም ቆይታ